ቁንጫቸው ስር ብቻ እየሄዱ የሚዘግቡት ይሄ ነገር ግልጽ እንዲሆን እንፈልጋለን። ወይም ደግሞ የቀበሌ ነው ብለው አንድ ፊታቸውን የቀበሌ ነው እኛ የፈለግነውን ብቻ ነው የምንዘግበው ብለው ቁጭ ይላሉ። በቃ ለግንቦት ሰባት ሲሆን ግን ሄዱ ዘገቡ ሸዋ ድረስ ማለት ነው። ሸዋን ያወቁት አሁን ግንቦት ሰባት ሲመጣ ነው ማለት ነው። ለምን እንደዚህ ይሆናል? ግብር እኮ እየከፈለ ነው ያ ህዝብ። መከራ እያየ ያ ህዝብ ግብር ለእናንተ በሚከፍለው ግብር ነው ለእናንተ ደሞዝ የሚከፈላችሁ። የአማራ ሚዲያ ውስጥ የተሰገሰጋችሁ ሌባ ካድሬዎች ናችሁ እንዳለ ምንም ምን ብዬ ልንገራችሁ። በቃ አማራ ያልሆናችሁ ሌቦች ናችሁ እዛ ውስጥ የተሰገሰጋችሁት ማለት ነው። ከሴቶቹ ከወንዶቹ ጋዜጠኞች ጭምር የምታስተጋቡ ከሆነ አስተጋቡ። የአማራን ድምፅ የምታስተጋቡ ከሆነ እኩል እየሄዳችሁ ዘግቡ። ምክንያቱም ያ ህዝብ በሚከፍላችሁ ያ ህዝብ በሚከፍለው ግብር እናንተም ደሞዝ እየተከፈላችሁ ነውና፣ እናንተ በቃ አማራ አማራ ነኝ ብሎ እንዳይቆም ያላችሁ ትልቅ ነገር አለ። ትልቅ ነገር አብሎች ለምን ከስንት ከአስር ከአስራ ሶስት ወላ አስራ አራት አካባቢ የሚደርስ ስብሰባ አካሂደዋል። አንዱን እንኳን አስተላልፋችኋል? አላስተላለፋችሁም። ለምን? አማራ አማራ ነኝ ብሎ እንዲቆም ስለማትፈልጉ፣ አማራውን እዛው እዛው ለማናከስ ስለምትፈልጉ፣ ወሎዬውን ከጎንደሬ፣ ጎንደሬውን ከጎጃሜ፣ ጎጃሜውን ከሸዋ እንደዚህ ማባላት ስለምትፈልጉ ማለት ነው። አላማችሁ ይሄ ስለሆነ አማራ አንድ ነኝ ብሎ በተነሳበት ሰዓት ላይ ለአማራው ድምፅ ነኝ የሚለውን እንኳን አንድ ቀን እንኳን በስህተት እንኳን አሳልፋችሁ አታውቁ። የሚያደርጉትን ስብሰባ ማለት ነው የሚያወያ ህዝብን ሲያወያዩ ትላንትና ራሱ በሚዲያችሁ ላይ በላይቭ ያስተላለፋችሁ በላይቭ ላይ ስትናገሩት የነበረው የኮሚሲዮን ያስተላለፋችሁት ሚዲያ ላይ ስለወረዱባችሁ ነው። የእኛ ልጆች ማለት ነው። እስከዚህ ድረስ ናችሁ እናንተ፣ እስከዚህ ድረስ። አሁንም ካላስተላለፋችሁ በዛ አካባቢ የሚደረገውን በዛ አካባቢ ለአማራ ነኝ ለአማራ ቆመናል እስካላችሁ ድረስ አስተላልፉ። እናንተ ምንድን ነው የምትሰሩት? ከአማራው ብር ትቀበላላችሁ? ግን ለጥ ነው እናንተ። ለግንቦት ሰባት ሲሆን ሄዳችሁ ተፋሽካላችሁ። ግንቦት ሰባት እኮ አይደለም እኮ ለእናንተ ግብር የሚከፍላችሁ። ግብር የሚከፍላችሁ ሸዋ ላይ ያለው ንጹህ ህዝብን የሚከፍላችሁ፣ ግብር የሚከፍላችሁ ወሎ ላይ ያለው ተቸግሮ ተበድሮ ተለቅጦ የሚከፍላችሁ ለእናንተ ግብር በሚከፍለው ነው እናንተ ዛሬ አናፍታችሁ የምትሄዱት። ይሄ ይግባችሁ፣ የአማራ ቴሌቪዥን የምትባሉት ማለት ነው። አልሰማችሁ? ምን አልሳደብም። የመጣሁት አላማዬን ለመናገር ነው የመጣሁት። እስከዚህ ድረስ ናችሁ። ሌባን የተሰገሰገው የትግሬ የወንበዴ ትግሬ ልጆች ናቸው እዛ ውስጥ የተሰበሰቡት። ለምን አማራን በቂ ልጅ እያለው የተማረ ኃይል እያለው ለምንድን ነው እነሱ የማታስገቡት? ለምን አትቀጥሩም? እዛ ስለ አማራ የሚናገሩትን አስገቡ። እነሱን አትፈልጉ እህን ዘግቡ አትዘግቡ። ታዲያ ምንድን ነው እናንተ አላማችሁ? ቤቱ በኩል ሲጀመር እናንተ እነዚህ ልዑክ ቡድኖቹ ይገባሉ ወይንም ደግሞ ተቃዋሚ በአማራው በኩል አማራን የሚያነሳሱት ይገባሉ ሲባል አስመሰላችሁ። ትክክለኛ ለመምሰል አስመሰላችሁ፣ የአማራ ተቆርቋሪ ለመምሰል ግን አይደላችሁ። ሆናችሁም አታውቁ። ራያ ላይ ዛሬ በመቶዎች የሚቆጠሩ ተፈናቃዮች አሉ። የአማራ ክልል እንኳን በቃ አስፈላጊውን ነገር እንዳያደርግላቸው ወይም ደግሞ ሚዲያ እንዲያውቃቸው የማትፈልጉ አላችሁ። ከአማራው ክልል መስተዳድር ጀምሮ እነዚያ በራያ የወደቁ ወገኖች፣ እነዚያ ተፈናቅለው የመጡ ራያ ላይ ያሉ ተፈናቅለው የወጡ የወልቃይት ህዝቦች፣ ለነዛ ለምንድን ነው አስፈላጊውን ድጋፍ የማታረገው? የአማራ ክልል መስተዳድር ነኝ ባዩ ማለት ነው። ሁላችሁም ብትሆኑ ከምን ቆንጆ ከዝንጀሮ ቆንጆ ምን ይመራረጡ ይባላል። እንደዛ ናችሁ እናንተ። ለይምሰል ብቻ አማራው አማራ ነኝ ብሎ ስለተነሳባችሁ እንደ ጎሞራ ፈርታችኋል። ያንን ፍራቻችሁን ደግሞ እያስመሰላችሁ ነው ያላችሁት እንጂ ከልባችሁ አይደለም አማራውን እየደገፋችሁ ያላችሁት። ከልባችሁ አይደለም። የአማራ ክልል መስተዳደር ብትለው ምንትስ ብትለው ምንትስ ብትለው ማለት ነው። ለነዛ ለተፈናቀሉት እኮ የአካባቢው ህዝብ ነው ዛሬ እያጎረሳቸው ያለው። የአካባቢ ህዝብ እኮ ከኪሱ እያወጣ እየተባበራቸው ያለው ያ ደሃው ማህበረሰብ።
እናንተ የት ናችሁ ያላችሁት? አማራ እናስተዳድራለን የምትሉ ምንድናችሁ? የት ነው ያላችሁት? ራያ ላይ የወደቁትን ልጆች እኮ ዛሬ እኮ ይጽፉልናል እኮ በውስጥ ከዛው ያሉት ማለት ነው። ማንም መጥቶ አላየንም እኮ ነው የሚሉት። ምንም ነገር አላገኘንም እኮ ነው የሚሉት። ውሃ እንኳን እኮ ይቸገራል። የአካባቢው ህዝብ ባይኖር ምን ሊሆኑ ነው? እነዚህ ሰዎች ይሙቱ። ለከበርቻቻ ግን አንደኛ ናችሁ። ሄዳችሁ ሌላ ክልል ላይ ለማሽቃበጥ አንደኛ ናችሁ። ሄዳችሁ ሌላ ክልል ላይ ጃኖ ለመሸለም አንደኛ ናችሁ። እስቲ ህዝባችሁን ተመልከቱ፣ ህዝቦቻችሁን እዩዋቸው። በነገራችን ላይ አሁን ዛሬ በራያም ይሁን በወልቃይት ላይ የተፈናቀሉትን የማያዩዋቸው ዛሬ አይደለም፣ ከአራት ወር በፊት ማለት ነው። ሀሮ ላይ እንደዛ መዓት ናቸው። ህፃናት ልጆች የያዙ በአይነት ስላየ ነው የማወራቸው። ህፃናት ልጆች የያዙ አሉ። እነዛን ሁሉም ይገባኛል ያለ ማለት ነው። በአረብ ሀገራት አብዛኞቹ አረብ ሀገር ላይ ያሉት ልጆች ናቸው አሉ እዚህ ውስጥ። እነሱ አዋጥተው ተባብራል። እነዛን ሰዎች ያየ ናቸው። ሩዝ እኔ ምን ብዬ ልንገራችሁ? በእርግጥ አሉ እዚ አካባቢ ቀበሌ ውስጥ የሚሰሩ ሲተባበሩን የነበሩ ማለት ነው። ከቀበሌ ሩዝ ይሄ ሩዝ መኮሮኒ ምናምን እናቀርብላቸዋለን እያሉ ያው ሲያቀርቡ የነበሩ በገንዘብም ቢሆን ማለት ነው። እነዛም ባናገኝ ኖሮ እነዚህ ሰዎች ሞተው ነበረ። ትንፋሻቸውን እንኳን የሚያቆዩበት የላቸውም ነበረ። ዛሬ የመጀመሪያው አይደለም። የአማራ ክልል መንግስት አማራን ለማጥፋት የቆመ ብቻ ነው። አለቅ ማንሽም እዛ ውስጥ ዘመድሽ የተጠቀጠቀ ብታቃጠሪ ምን ብቲ ገዱ የኔ አማነተስ የኔ ብቲ ከገዱ ከኔ ለገዱ ከኛ ከሁሉ ልጆቹ ይበልጥ ማንሽም አትቀርቢ። ግን ሌባ ከሆነ እንናገራለን። ለህዝቡ የማይደግፍ ከሆነ የማያስብ ከሆነ እንናገራለን። ወላ ደመቀ ወላ መነትስ ሁሉም እዛ ጋር እያለቀ ያለው እየተቸገረ ያለው ህዝብ ነው። ህፃናት የያዙ እናቶች ናቸው። ትላልቅ አዛውንቶች ናቸው እየተጨነቁ ያሉት እዛ ምንም ከቀያቸው ተፈናቅለው ማለት ነው። እነዛን ግን የሚያቋቁም ማንም የለም። ማንም የሚያቋቁም አይደለም። ሄዶ እንኳን ውሃና ምግብ እንኳን የማያቀርብ ነው የአማራ ክልል መንግስት። ታዲያ ምኑ ላይ ነው እናንተ ከሱ ጋር የምትቆሙት? ህዝብ እያለቀ ማለት ነው። ህዝብ እየተራበ፣ ህፃናት እያለቁ ራያ ላይ እንደዛ የትግራይ ሚኒሻ ወሮት ልጆችን አላሳልፍ እያለ አላስተምር እያለ ምንድን ነው እየተሰራ ያለው? የእኛዎቹስ ምንድን ነው እያጨበጨቡ ያሉት? እንደ 83ቱ ሊሸጡ ከሌላ ጋር ደምሮ እጅና ጓንት ሆኖ ሊሸጡ እየተደራደሩ ነው ማለት ነው። ሌላ አይደለም። እናገራለሁ፣ ማንሽንም አልፈራሽ። የመሰለሽ ገዱን ብቲ መነተስ ብቲ ተሸከመሽ ዙሪ። ካጠፋ ማንኛቸውም እግዚአብሔር አይደለም እነሱ የማይወቀሱት፣ ይወቀሳሉ። ቅርስ እየፈረሰ ነው። የላሊበላ ቅርስ እየፈረሰ ነው። ተሰንጥቆ ሊወድቅ ደርሷል። እንትን ጭነውበት ማለት ነው። ብታዩት እኮ እንዴት እንደሚያስፈራ ይሄ ከላይ የጫኑበት ማለት ነው። ቅርስ እያወደሙ አባይ የሚገደበው ለአማራ ሊጠቅም ወይስ ማን ሊጠቀምበት ነው? እስከ ዛሬ ስንት ዓመት ነው አባይ ሲበላበት የነበረው? የአማራው ልጅ ይሆንልኛል እያለ ኢትዮጵያዊ፣ ማንኛውም ኢትዮጵያዊ እያወጣ ከኪሱ ሲረጭ የነበረው የት አለ? 6 ዓመት 10 ዓመት 1 ዓመት መነተስ እየተባለ የት አለ? ስለዚህ አባይን እንገድባለን ይላል። እዚህ ጋር ደግሞ ታሪካዊ ነገሮች እየወደሙ ነው። አባይን እንገድባለን ይላል፣ በዚህ ጋር ሌላ ነገሮች እየወዱ አንፈልግም። ተገደበ አልተገደበ ምንም ይመጣ፣ መጀመሪያ የሰው ልጅ መብቱ ይጠበቅ። በቃ አለቀ። ሰው መጀመሪያ በክልላችን የሚኖሩ ህዝቦቻችን እንደ ሰው ይቆጠሩ፣ እንደ ሰው ነፃነት አግኝተው ይተንፍሱ። ከዛም በኋላ የሚሰራ ይሰራ፣ የሚገደበው ይገደም። አጨብጭቢ እያንዳንድሽ፣ ምንም ያልተነካብሽማ አጨብጭቢ፣ ሳቂ፣ አቅጥጭ። ግን ነገ ይመጣልሻል ዞሮ። ምክንያቱም አባትሽ ወይ እህትሽ ወይ እናትሽ እዛ ውስጥ ተሰግስጋ ሌባ ዘራፊ ናት። እሷ ከላይ በላይ የሚገኘው ገቢ አይደለም። ያ ገቢ የት ነው የሚሄደው? ያንን ቅርሱን
ለመጠበቅ ያንሳል አያንስም። አመት ከአመት ቱሪስቶች የሚጎርፉበት ቦታ ነው ያ ቦታ ማለት ነው። የምታቁት አቁታላችሁ ባይናችሁ ያያችሁ። ያን ገቢ ግን ብሩ ይሰበሰባል። አላማቸው ምንድነው? ቅርሱን መጠበቅ አይደለም፣ ስለ ቅርሱ መቆርቆር አይደለም። አላማቸው አማራ ክልል ያለን እንዳለ ቅርስ ማውደም ነው አላማቸው፣ ማውደም። ይሄን ግን አልገባችሁ ሁላችሁ። ስለዚህ ሁልሽም ድምጽሽን አሰሚ፣ ጮሂ። እየጠፋሽ ሊያጠፉሽ ሁሉም አሳፍሰፈው የተነሱ ናቸው። ከዚህ ገዱ መነተስ መነተስ አትበይ። ሁልሽም ቁሚ፣ ለራስሽ ቁሚ፣ ተናገሪ፣ አስተዋጽኦ አድርጉ። ለአባይ ቦንድ ምንትስ እኔ የከፈልኩትም ይቆጨኛል፣ ያንገበግበኛል። ከዚህ በኋላ ለሚጠቅማችሁ ለራሳችሁ ነገር አውሉት። የአማራ ልጆች ተሰባሰቡ አሉ እና ሀብትሽ እነማን እነማን በራያ በኩል ያሉ ተፈናቃዮችን የሚያዩ ለእነዚህ ህዝቦች እኛ ካልደረስንላቸው ማንም የሚደርስላቸው የለም። በወልቃይትም ብትሉ እንደዛው። ስለዚህ እንድረስላቸው ለእነዚህ ህዝቦች ማለት ነው። ወገኖቻችን ናቸው። መንግስት መቼም እነሱ ሊያያቸው ፈቃደኛ አይደለም፣ ምክንያቱም ሌባ ነውና ማለት ነው። በስም የሚነግድ በአማራ ክልል ስም በአማራ ህዝብ ስም የሚነግድ ነው። አመራር ብትለው ምንትስ ብትለው ምንትስ ብትለው አጫጫቢዎች ናቸው። ሁሉም ስለዚህ የሚገባችሁን እናንተም የግድ ኮሚቴ አቋቁሙ። ምንትስ ምንትስ አይደለም። የምታውቁ ቤተሰቦቻችሁ አሉ። በቤተሰቦቻችሁ በወንድሞቻችሁ እያደረጋችሁ ልካችሁ ሄደው ይጠይቋቸው። እራሳቸው ሄደው ይጠይቋቸው። በቃ ምንድን ነው እሱ የተጎዱ ወገኖቻችሁን ማለት ነው አሉ። ራያ ላይ ከበቀደም ጀምሮ ሜሴጅ እየላኩልኝ ነው። አልመቼ ስላለ ነው ለመግባት የሚያይን እንኳን ተመልካች የለም እያሉ ነው ያሉት። ለነዛ ድምፅ ሆኑላቸው፣ እርዷቸው፣ አለም በሏቸው። ይህንን ልላችሁ ነው የገባሁት። ኮተታሞች ወደዚያ ሄዱ በእናታችሁ፣ ለእናንተ ጊዜ የለኝም። ቁሙላቸው ለወገኖቻችሁ። ካለ እናንተ ካለኛ ማንም የላችሁ፣ ማንም የላችሁ። የአማራ ህዝብ ገንዘቡን እና እንትኑን እየበዘበዙ እነሱ እየሰሩት ያሉት ደባ፣ በተለይ ሸዋ ላይ እና ወሎ ላይ እየሰሩት ያሉ ደባ ደባ አይደለም፣ ግን አለ፣ ቀን አለ። እናንተ የሚምራችሁ ማንም የለም፣ ማንም። እዚህ ጋር እኮ መተህ የምትንጫጫው አዳሜ ማለት ነው፣ የምትንጫጫው እራስን ደብቀ ነው። ለአንተ ደግሞ ለእናንተ አይነቱ ቆሻሻዎች ደግሞ መልስ የለኝም። አመሰግናለሁ። ይህን ልላችሁ ነው የገባሁት። እዚህ ጋር መጥተው የሚሳደቡት ምን መሰል አሽከሮች ማለት ነው፣ አሽከባርነት የሚወዱ አሽከሮች ናቸው፣ ከማንኛችሁም ብትሆኑ ማለት ነው። ይሄ ደግሞ ያንን ቤተሰብ ያላስተማረኝም ባርነት። ገና ምን አይታችሁ ገና ብቻ ስብሰባ ሲኖር ስብሰባ ላይ ይወጣና የራያ ማንነት ብንሸሸው የማይሸሸን ነው፣ የወልቃይት ማንነት ጥያቄ ብንሸሸው የማይሸሸን ወሬ ብቻ አይደለም። ህዝቡንም ጠይቁ፣ አገልግሉ፣ ለህዝቡ ስሩ። ዘረኛ ነኝ። ዘርሽ ይጥፋ። ምን ዘር አላችሁ እናንተ? ዘራችሁ የጅብ ዘር ስለሆናችሁ እኮ ነው ሰውን ዘረኛ የምትሉት። የታፈነውማ ችግር ያለበትማ ችግርን የቀመሰውማ ያውቀዋል። ሌላውም እንዲጎዳበት አይፈልግም። ሌላው ወገኑ
እንዲሰቃይበት አይፈልግም። እንደናንተ ያለው ግን ለምን ቢሰው እየሰረቀ ያመጣልታላ እየተሞዳሞደ ከዛ ያለ ኮራፕሽን በኮራፕሽን የተጠመቀ ነው አቤተሰባችሁ። ሰርታችሁ ማትበሉ በደሃ ገንዘብ ግን በደሃ ላብና ስም የምትነግዱ የነዛ ልጆች ናችሁ እዚህ ጋር መጣችሁ የምትሳደቡት ማለት ነው። ለእናንተ እኔ መች ቦታ አለ እና እንደመረ ህዝብ ያለቀ ህዝብ እየተፈናቀለ እንደመረ በነገራችን ለካ ሚስዮች አኩርታችሁኛል ወገኖቼ አኩርታችሁኛል። ኑሩልን ገና ታሪክ ትሰራላችሁ እናንተ። እውነቴን ነው የምላችሁ፣ ሁሉም ከእናንተ ጋር ነው። ታሪክ ይሰራል ገና ጠብቁ። እና ደህና ደሩ ይልላችሁ ነው የገባሁት። ራያ የትግራይ ነው ጅውጭ ይውጭ ሲያምርሽ ይቀራል። እኔ ሰድባችሁ እውነቴን ነው የምላችሁ፣ ስድብ ትቻለሁ አሁን። ምክንያቱም እዚህ ጋር ለካ እኔ አሄን ስከፍት ማለት ነው እናንተ ናችሁ ወደዚህ ነገር የመራችሁኝ። ግን ያው መናገርን አልተውም፣ የፈለገ ማከብረውም ሰው ቢሆን ማለት ነው። ትልቅ ሰው አለ እዚህ ማለት የሚያይ ማለት ነው፣ የሚያይ የማይመስለኝ የለም ብዬ ያሰብኩት በህይወት ራሱ የለም ብዬ ያሰብኩት ሰው ማለት ነው። ስለዛ ለእናንተ ይህን ጸረ አማራ ነው። ቆይ ኢብን ብለው መጥተዋል። ግንቦት ሰባቶች ደግሞ ማለት ነው ኢብን ብትለው አብን ብትለው ምን ብትል መሆን አትችልም። መሆን አያችሁ አይደለ? ትናንትና የታመቀ ምን ያህል መከራን የቀመሰ ህዝብ ትናንትና እኮ አሳያችሁ። ከሚሴ ላይ ግንቦት ባዶች ማለት ነው። እፈሩ እናንተ ደግሞ ኩታይ ሸለማችሁ ደግሞ በተቃራኒው እፈሩ። እንድታፍሩ ይገባል፣ ልታፍሩበት ይገባል። አይታችኋል ትላንትና ኩታ ለወልዲያዎች ትግሬን በድለዋል ብለው በሚዲያ ወጥተው እኔ ምን ብዬ ልንገራችሁ? ህዝብ እንደዛ በሄሊኮፕተር እየተጨፈጨፈ እና ወልዲያዎች የትግራይን ህዝብ በብሔሩ በድለዋል ብለው መግለጫ ላወጡባችሁ ኩታ የሸለማችሁ እፈሩ እፈሩ። የትላንቱን ስታዩ ልታፍሩ እንዶ መሬት ተሰንጥቃ ብትወጣችሁ ምርጫችሁ መሆን ነበረበት። እፈሩ። ለነገሩ ትምህርት ይሆናችኋል። ገና ታዩታላችሁ፣ ገና ደግሞ ይቀጥላል። ታዩታላችሁ። የዚህን ያክል ናችሁ፣ የዚህን ያክል አሳፋሪዎች፣ የዚህን ያክል በቃ ምን ብዬ ልንገራችሁ? ጠላት ናቸው ብሎ መግለጫ ያወጣባችሁ ላይ ወጥታችሁ ኩታ የሸለማችሁ ናችሁ። ለዛ ማለት ነው እንደናንተ አይነቱ ነው እዛች ወሎ ምድር ላይ ሌላውን እየቀበረ ያለው ሌላው እንደዚህ ፈቀቅ እንዳይል ያደረገው ያንን ህዝብ እንደናንተ አይነቱ። ይሄ ይግባችሁ፣ መቼም አይጠፋችሁም። ይሄ ታሪክ እንኳን ይቅር የማይለው ስህተት ነው የሰራችሁ። እኔ የሚናፍቀኝ ምን እንደሆነ ታውቃላችሁ? ግንቦት ሰባት ኦሮሚያ ክልል ላይ ሄደው መቼ ውይይት እንደሚያደርግ እሱ ብቻ ነው የሚናፍቀኝ፣ ሌላ አይደለም። እኔ ለእናንተ ልነደድ ልወጣ ነው። አማንዬ ነገ አምሽቼ ነው ዛሬ የምትወቅ ከስራ ጋር